የደቡብ ክልል ፕሬዝዳንት የሆኑት አቶ ርስቱ ይርዳው በአሜሪካን የኢትዮጵያ ኤምባሲ ውስጥ ከተመረጡ የጉራጌ ተወላጆች ጋር በሚስጥር መወያየታቸውን የሚገልጸው የድምፅ ማስረጃ ከወጣ በኋላ አነጋጋሪ ሆኗል። ይህ የድምፅ ማስረጃ ይፋ የተደረገው በኢትዮ 360 ሚዲያ በኩል ሲሆን የተለያዩ አስተያየቶች እንዲሰጡበትም ምክንያት ሆኗል። የኢትዮ 360 ኤርሚያስ ለገሰ የጉራጌ የኃይል አሰላለፍ ከማን ጋር ይሆን ሲል ይህንን ጉዳይ በተመለከተ ተከታዩን ዝርዝር ሀሳብ በማህበራዊ ትስስር ገጹ ላይ አጋርቷል። ውድ የኢትዮ ታይምስ ቤተሰቦች፣ ከዚህ ቀጥሎ ወደ እናንተ የምናደርሰው መሰናዶ የጉራጌ ሕዝብን በተመለከተ አቶ ርስቱ ይርዳው የተናገሩት ንግግር ይዘት ዋና ዋና ጭብጦችን የሚያስረዳ ይሆናል። ስለምትከታተሉን እያመሰገንን በቀጣይ ሌሎች አዳዲስ መረጃዎች እንዲደርሷችሁ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ እንጋብዛለን። ይህ ኢትዮ ታይምስ ነው። የደቡብ ክልል ፕሬዝዳንት የሆኑት አቶ ርስቱ ይርዳው በአሜሪካን የኢትዮጵያ ኤምባሲ ውስጥ ከተመረጡ የጉራጌ ተወላጆች ጋር በሚስጥር ተወያይተዋል። ይህ አንድ ሰዓት ከ20 ደቂቃ ያህል የቆየ ሚስጥራዊ ውይይት በርካታ ጉዳዮችን ያነሳል። በኢትዮ 360 ዛሬ ምናለ ፕሮግራም ዝግጅት በኦዲዮው ላይ ውይይት መደረጉን ተከትሎ የተለያዩ አስተያየቶች እየተሰጡ ነው። በተለይም የዓለም አቀፍ የጉራጌ ማህበር አመራሮች ቁጣና ስድብ ባዘለ መልኩ ጦር ሊሰብቁ ቀነ ቀጠሮ እንደያዙ እየገለጹ ነው። አንዳንዶቹ በኤምባሲው ሚስጥራዊ ስብሰባ ጭምር መገኘታቸውን ምስክርነት ሰጥተዋል። በጣም ጥሩ ነገር ነው። እኛም ጋር የክልሉ ፕሬዝዳንት ብቻ ሳይሆን ማን ምን ተናገር የሚለው ኦዲዮ መኖሩን መግለጽ እፈልጋለሁ። እንደ እውነቱ ከሆነ የአንዳንዶቹ የድምጸት ውፍረትና ቃና ከፕሬዝዳንቱ በላይ ነው። የፕሬዝዳንቱ ንግግር ሲጨመቅ በስድስት ጭብጦች እንደሚከተለው ይገለጻል። አንደኛ፣ ለውጡንና ሂደቱን በተመለከተ አቶ ርስቱ ይርዳው ያለፉትን የሶስት ዓመት ለውጥ በተመለከተ ኦሮሚያ ላይ ወጣ ያለ ፍላጎት እንዳላቸው እንዲሁም ከዞኑ ውጭ ያለው ጉራጌ እየደረሰበት ያለውን መከራ በተመለከተ እንደሚከተለው ይገልጻሉ። ከለውጡ ጋር በተያያዘ ኦሮሚያ ያለው ወጣ ያለና ከበድ ያለ አስተሳሰብ አለ። ከሌሎች በጣም የተለየ ነው። እርግጥ ሁሉም ብሔር የራሱን ፍላጎት ለማሟላት የሚሯሯጥ ነው። በዚህም ምክንያት መገፋፋት አለ። ፖለቲካው ላይ ያሉ አመራሮች የሕዝቡን ጥያቄ ለመመለስ ፍላጎት የላቸውም፣ አደናቃፊ ናቸው። ለምሳሌ ክልል ለመሆን የሚነሳን ጥያቄ በእኩልነት አይመለከቱም የሚል ጥርጣሬ አለን፣ ስጋት አለን። ለአንዱ ሰጥቶ ለሌላው መከልከል ትክክል አይደለም። በሌሎች ክልል የሚኖረው ጉራጌ ሀብት ማፍራት የማይችልበት ሁኔታ ተፈጥሯል። ባይተዋር የሚሆንበት ሁኔታም ተፈጥሯል። እንደ ሌባ የሚታይበት ሁኔታ ተፈጥሯል ይላሉ። ሁለተኛ፣ ሲዳማ ክልል መሆንን በተመለከተ አቶ ርስቱ ይርዳው ሲዳማ ክልል መሆኗ ከፍተኛ ስህተት የተፈጸመበት መሆኑን እንደሚከተለው ይገልጻሉ። የሲዳማ ክልል መሆን ስህተት ተሰርቷል፣ ተፈጽሟል። አሁን ትምህርት ተወስዶበታል። በወቅቱ አመራር የነበሩ ሰዎች በፈጠሩት ግፊት የሲዳማ ጉዳይ ለብቻ ክልል እንዲሆን ለይቶ አመጡት። ትልቁ ስህተት ይህ ነው። የእነሱ ለይቶ ከመጣ በኋላ 17 ዞኖች የራሳችን ክልል ይኑረን ብለው ጠየቁ። አሁን በመንግስት ጠረጴዛ ላይ 17 ክልል እንሁን የሚል ጥያቄ አለ። እንድታውቁ የሚፈልገው ክልል ለመሆን የብሔረሰቡ ቁጥር ታሳቢ አይወሰድም። ከህግ አኳያ የትኛውም ብሔር በምክር ቤቱ እስከጠየቀና እስከወሰነ ድረስ ክልል መሆን ይችላል። አሁን አጣብቂኝ ውስጥ የገባ ነው 56 ክልል ማድረግ ስለማይቻል ነው። በዚህ ጉዳይ ላይ ከጠቅላይ ሚኒስትሩ ጋር ውይይት አድርገን ነበር። ጠቅላይ ሚኒስትሩ የምትፈልጉ ከሆነ 56 ብቻ ሳይሆን 83 በሙሉ ክልል መሆን ይችላሉ፣ ሀገር መሆን የሚፈልጉትም ሀገር የመሆን መብት አላቸው ብለውናል። ስለዚህ ብንተጋገዝ ይሻላል ስላሉ የትኛውም መንገድ ያዋጣል የሚለውን እየተነጋገርንበት ነው። ሶስተኛ፣ የሲዳማን ብሔረሰብ በተመለከተ አቶ ርስቱ ይርዳው የሲዳማ ህዝብን በተመለከተ እንዲህ ይላሉ። በኢትዮጵያ ውስጥ እንደ አሮጋንት ወይንም በጣም መጥፎ ተደርጎ የተሳለ ነው። በዚህም ምክንያት እነሱ የሚሄዱበት መንገድ ችግር ያለበት በመሆኑ ከመንገድ ወጥተን በማባበል ማኔጅ አድርገነዋል። አንዳንዶች ይህን በማድረጋችን ሰብሚሲቭ እንደሆነን አድርገው ይቆጥራሉ። እንደዚያ አይደለም። እኛ በዚያ ርቀት የታየነው ጉራጌው፣ አማራው፣ ስልጤው ተጠቂ እንዳይሆን በማሰብ ነው ይላሉ። አራተኛ፣ የጉራጌ የክልልነት ጥያቄን በተመለከተ አቶ ርስቱ ይርዳው የጉራጌ የክልልነት ጥያቄ የቆየ መሆኑንና እሳቸው ከ20 ዓመት በፊት ይህንን ጥያቄ በማንሳታቸው በአቶ አርከበ ቁባይ ግምገማ እንደተባረሩ እንደሚከተሉ ይገልጻሉ። በእኛ በኩል ጉራጌ የራሱ የሆነ ክልል ያስፈልገዋል ብለን እናምናለን። የራሱ የሆነ አደረጃጀት ሊኖረው ይገባል ብለን እናምናለን። የክልልነት ጥያቄ ለአንዱ እየተፈቀደ ለሌላው የሚከለከልበት አይነት ሆኗል። በ1993 ዓመተ ምህረት አርከበ ቁባይ በሚመራው መድረክ የጉራጌን የክልልነት ጥያቄ በማንሳቴ ከድርጅቱ ተባርሬያለሁ። ከዚያ በኋላም የጉራጌ የክልልነት ጥያቄ ላይ እርስ በእርስ ተናበን አንሰራም፣ አንናበብም።
እኛ አመራሮች የጉራጌ የክልልነት ጥያቄ ወሰነን እቅድ አውጥተን አወረድን። ይሁን እንጂ የተዋሃደ ነገር አጣን። አንድ ቋንቋ መነጋገር አልቻልንም። በግሌ አሁን ወዳለሁበት ኃላፊነት ስመጣ ደስተኛ አይደለሁም። ነገር ግን ለህዝባችን ይህ ማዕከላዊ አጀንዳ እንዲሆን በማሰብም ነው የተቀበልኩት። አሁንም ቢሆን ሁኔታውን ለህዝባችን በሚጠቅም መንገድ ማኔጅ ማድረግ አለብን። እዚህ ያላችሁትን ጨምሮ የተለያዩ የፖለቲካ አሰላለፍ ቢኖረንም ተናበን መስራት ይኖርብናል። በጉራጌ ፖለቲከኞች በኩል የጉራጌ የክልልነት ጥያቄ ላይ መግባባት ተፈጥሯል። የፈጠርነው የምሁራን አደረጃጀትም እዚህ ላይ አተኩሮ እንዲሰራ ይደረጋል ይላሉ። አምስተኛ፣ ጉራጌ ፖለቲካና ምሁራኑ። አቶ ርስቱ ይርዳው ጉራጌ ከመጣው መንግስት ጋር ተስማምቶ መስራት ባለመቻሉ ከፍተኛ ስብራት ደርሶበታል ብለው ያምናሉ። በተለይ ምሁራኖቻችን ከመጣው መንግስት ጋር ባለመስራታቸው የውድቀት መነሻ ተደርጎ መወሰድ አለበት ሲሉም እንደሚከተለው ይገልጻሉ። የትውልድ ውድቀት ላይ ነን። ተከፋፍለናል። የጉራጌ ማህበረሰብ ፖለቲካን በሩቁ ሆኗል። የጉራጌ ህዝብ ራሱ እኛን የጉራጌ ፖለቲከኞች ከሚቀርብ ይልቅ ሌላውን ቢቀርብ ይመርጣል። ትልቁ ችግር ጉራጌ ከመጣው መንግስት ጋር መስራት አይፈልግም። ለምሳሌ ኢህአዴግ ሲመጣ ምሁራኖቻችን ዞር በል አሉት። በዚህ ምክንያት ኢህአዴግ እኛ ህፃናቱን ሰብስቦ የጉራጌ ዕጣ ፈንታ እንድንወስን አደረገ። መታወቅ ያለበት ነገር ከመጣው ስርዓት በተቃራኒ ከቆምክ ደፍጥጦህ ያልፋል። ስለዚህ ካለፈው ውድቀታችን ተደምረን ከመጣው መንግስት ጋር መስራት አለብን። አሁን በቅርብ ያደራጀናቸው ምሁራኖች ከመንግስት ጋር መስራት አለብን ማለት ሲገባቸው አንሰራም አሉን። ይሄ የውድቀታችን መነሻ ነው ይላሉ። ስድስተኛ፣ የጉራጌ የኃይል አሰላለፍ ከማን ጋር ይሁን? 6.1 የገዳ ስርዓት በጉራጌ ዞን። አቶ ርስቱ ይርዳው የገዳ ስርዓት ወደ ጉራጌ ክልል እንዴት እንደመጣ እንደሚከተለው ይናገራሉ። ከገዳ ስርዓት ጋር ተያይዞ የመጣው ሁኔታ እኛ በእጃችን ያለውን ወርቅ መጠቀም ሲያቅተን የመጣ ነው። የራሳችንን ባህል መጠቀም አልቻልንም። ከገዳ ጋር ተያይዞ እንዴት እንደገቡ ልግለጽላችሁ። ዓላማው የነበረው በኦሮሚያ ክልል ያለውን ጉራጌ ከለላ ለመስጠት በማሰብ ነበር። የጉራጌ ኦሮሞ አሊያንስ እንፍጠር በሚል የተጀመረ ነበር። የጉራጌን ጆካ ጌቻ እና ገዳን ለማቀናጀት የታሰበ ነበር። ጋዜጠኞቹ አበላሹት ይላሉ። 6.2 የጉራጌና የኦሮሞ ስትራቴጂካል ጥምረት። አቶ ርስቱ ይርዳው ጉራጌ ከኦሮሞ ጋር ስትራቴጂክ ጥምረት ማድረግ እንዳለበት እንደሚከተሉ ይናገራሉ። ከኦሮሞ ጋር አሊያንስ ሳትፈጥር አንድ ስቴፕ መጓዝ አይቻልም። ሺ ጊዜ ዲሞክራሲ ቢወራ፣ ሺ ጊዜ ዲሞክራሲ ቢነገር ከኦሮሞ ጋር አሊያንስ ሳትፈጥር ተግባራዊ ሊሆን አይችልም ይላሉ። 6.3 ጉራጌና አማራ። አቶ ርስቱ ይርዳው የኦህዴድ ብልጽግና ከፍተኛ አመራሮች ጭምር ጉራጌውን አማራው ማኒፑሌት በማድረግ አሰላለፉን ሊያስቀይሩት ይችላሉ ብለው እንደሚሰጉ እንደሚከተለው ይናገራሉ። አታምኑም። አንዳንድ ቶፕ የኦሮሞ አመራሮች በማኅበራዊ ድረገጽ የምትለጥፉትን እያዩ ጉራጌ ምን እየሆነ ነው ብለው ይጠይቃሉ። ለምን መሰላችሁ? ጉራጌ ሴሜቲክ ስለሆነ አማራ ማኒፑሌት ሊያደርገው ይችላል ብለው ያስባሉ፣ ይሰጋሉ ይላሉ። 6.4 አዲስ አበባን በተመለከተ የጉራጌ አሰላለፍ። አቶ ርስቱ ይርዳው በአዲስ አበባ ጉዳይ ጉራጌ ከኦሮሞ አመራሮች ጋር መሰለፍ እንዳለበት እንደሚከተለው ይናገራሉ። የኦሮሞ አመራሮች አዲስ አበባ ላይ ጉራጌ ከእኛ ጋር ካልቆመ አዲስ አበባን ልናጣት እንችላለን ብለው ይሰጋሉ። የጉራጌ ገጠሩን ብሎክ እናደርገዋለን ብለው ያስባሉ። እኛ ጉራጌዎችም ደግሞ እውነት ለመናገር ከጉራጌ ቀጥሎ የእኛ ምድር የምንለው የእኛ ማህበረሰብ የምንለው የኦሮሞ ማህበረሰብና ምድር ነው ይላሉ። በማለት ኤርሚያስ ለገሰ የደቡብ ክልል ርዕሰ መስተዳድሩ የተናገሩት የተባለውን የድምፅ ቅጂ የወጣውን ማስረጃ በተመለከተ የአቶ ርስቱ ይርዳውን ሀሳብ ጨምቆ አቅርቧል። ይህንን ስብሰባ በተመለከተ ኤርሚያስ ለገሰ በሰጠው አስተያየት የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ ካደረጉት ንግግር ቀጥሎ በጣም ከባድ ነገሮች የተላለፈበት ነው ብሏል። በድምፅ ማስረጃ የወጣው የአቶ ርስቱ ይርዳው ንግግር ያለንበትን ሁኔታ በትክክል የሚያሳይ የጉራጌ ማህበረሰብም ራሱን በሚገባ እንዲመለከት የሚያደርግ ነው ሲል ተናግሯል። ስለ ጉራጌ ፖለቲከኞች ወይንም ስለ ጉራጌ ፖለቲካ ልሂቃኑና በአጠቃላይ ስለ ጉራጌ ማህበረሰብ እነ ርስቱ ይርዳው ያላቸው ምልከታ አሳሳቢ እንደሆነም ይገልጻል። ከዚህ በፊት ከመንግስት ጋር ተቀራርበን ስላልሰራን ወይንም ለሚመጣው መንግስት ሁሉ ማጎብደድ ባለመቻላችን ተጎድተናል የሚለው የአቶ ርስቱ አገላለጽ ማህበረሰባዊ አመለካከትን ወይንም ማህበረሰባዊ ስነ ልቦናን ጭምር ለመቀየር የሚሰራ ሴራ እንደሆነም ኤርሚያስ ያስረዳል።
የኃይል አሰላለፍ ስለመቀየር የሚያወራው የደቡብ ክልል ፕሬዝዳንቱ ንግግር ጭብጥ የማህበረሰቡ ቅርን የመለወጥ አካሄድ እንደሆነ በመግለጽም ትችቱን አንጸባርቋል። ጉራጌ ሴሜቲክ ስለሆነ በአማራ ፖለቲከኞች ጫና ይሳባል ወይንም በአማራ ፖለቲከኞች መንገድ ይጓዛል በሚል የኦሮሞ ባለስልጣናት ስጋት እንዳላቸው በአቶ ርስቱ ይርዳው መገለጹንም ከዚህ የኃይል አሰላለፍ መቀየር ከሚለው ጋር ትንተና ሰጥቶበታል። በተያያዘም ኤርሚያስ ማሳሰቢያ ይሆንልኝ ያለውን ጉዳይ አስነብቧል። የእኔ አሁናዊ የግል አቋሚን በተመለከተ ስርዓቱ በዚህ መልኩ እስከቀጠለ ድረስ የፓንዶራ ሳጥኑ መከፈቱ ካልቀረ አይቀር፣ እንዲሁም የጉራጌ ማህበረሰብን መዋቅራዊ ችግር በቅርበት እንደተመለከተ ሰው ጉራጌ የራሱን ክልላዊ መንግስት እንዲመሰረት እፈልጋለሁኝ ብሏል። የፖለቲካ መስመርና አካሄድ ልዩነት ቢኖረን እንኳ በዚህ ማዕቀፍ ውስጥ ሆነው ሰላማዊ ትግል ለሚያደርጉት በሙሉ ድጋፌን እሰጣለሁኝ ሲል ኤርሚያስ ለገሰ የአቶ ርስቱ ይርዳውን ንግግር በተመለከተ መጠነኛ አስተያየቱን አጋርቷል።